سلام ودنا تكبرات شو هي تعمق ميديا تكتعتاج عوني درسون مرجوج عسنار تنزل كربنال اسكافز عمي وعبرات شو كيو بكرمي عمارة تزيناوج تكلم مينستر دكتور عبي يامد ماكسن يولت ببرلما يفيد الرغوت يادي سو بيتا مغستاچو ويم سلاچ اكا بروجكت لبروجكتو قربيونو منچوچ انغاغاري نا غوداس باله مرجا اوتتاوال انزي لبروجكتو قربيونو سوچ ياوتوت مرجا مندنو غدايون بزرزر انداسسوالن كدهننت علافي غوبنيت بوالا تكلم مينستر عبي يامد كسودان باله سلطانات غار تو ايتوال تقلعي مستير دكتور عبي يامد كسودان يشغر لوالي مكر بيتا بالات غار موي اي تاچون صفت بيتا چو استاو قوال باوي يتولا يتنسوتن عنقوار عنقوار نتبوش باچرو ناس ما چوالن ولا قاوست باماراو چه ميفز امو يزر چف چفا تتن اكرو مكتلون يمياسا يو مرجو چي يو تونو كوالا قيت سموتن مرجو چ بسفاتن داسسوالن يه تامان ميديانو عبراچون قويو ማክሰኞ ለቲፋዮ ነው የጫካ ፕሮጀክት በፓርላማ 400 ወይም 500 ቢሊዮን ብር ሊፈጅ እንደሚችል በፓርላማ ቢጠቀስም አንዳንድ ጠለቅ ያለ መረጃ ያላቸው ሰዎች የቤተ መንግስት ግንባታው ብቻ የወቅቱን የኮንስትራክሽን ዋጋ ጨምሮ እስከ 80 ቢሊዮን ብር እንደሚፈጅ ተናግረዋል። አጠቃላይ ሳተላይት ከተማውን ለማጠናቀቅ ደግሞ 1 ትሪሊዮን ብር ድረስ ሊፈጅ እንደሚችል ገልጸዋል። ለፕሮጀክቱ ቅርብ የሆኑ ምንጮችን ጠቅሶ እንደተዘገበው የፕሮጀክቱ ስፋት በጠቅላላ 3700 ሄክታር ሲሆን ይህ ማለት ደግሞ የልደታ ክፍለ ከተማን 4 ጥፍ ያህል ማለት ነው። ልደታ ክፍለ ከተማ 800 ሄክታር ገደማ እንደሆነ ልብ በሉ። የጫካ ፕሮጀክት ከእንግሊዝ ኤምባሲ ጀርባ ያለውን ተራራማ ጫካ ይዞ እንጦጦን አካሉ የሱሉልታን ግርጌ ይዞ ጣፉ የሚደርስ ግዙፍ ፕሮጀክት ነው። በዚህ የጫካ ሳተላይት ከተማ ውስጥ ቤተ መንግስት፣ መኖሪያ ቤቶች፣ የንግድ ማዕከላት፣ ግድብ ተላልቅ ሰው ሰራሽ ሃይቆች የኬብል ትራንስፖርት ከተማን ከተማን የሚያሰኙ መዝናኛና አገልግሎት መስጫ ግንባታዎችን ያካተተ እንደሆነ ምንጮቹ ጠቅሰዋል። ፕሮጀክቱ የግንባታ ዘርፉን የሚያነቃቃ ብዙ የሥራ ዕድል የሚፈጥር አዳዲስ የንድፍ ሙያዎች የሚታዩበት እንዲሁም ለከተማዋ አዲስ መልክ የሚያጎናጽፍ እንደሚሆን ይታመናል። ማክሰኞ ለቲፋዮ ነውን የጫካ ፕሮጀክትን ያሳያሉ የተባሉ በርካታ ምስሎች ማህበራዊ ሚዲያ ላይ የተሸራሸሩ ይገኛሉ። እነዚህ ምስሎች በሙሉ ከኢንተርኔት ላይ ኮፒ እየተደረጉ የተወሰዱ ናቸው። ትክክለኛውን የጫካ ፕሮጀክት አያሳዩም። በተለይ በስፋት የተጋራው መሃል ላይ ቀለበት መሳይ የሚታይበት ንድፍ በጣሊያኑ አርክቴክት ስቴፋኑ ቡሃሪ የተሰራ ሲሆን በሜክሲኮ ካንኩን ከተማ ለመሰራት የታሰበ ዘመናዊ ከተማ ነው። ፕሮጀክቱ ቤተ መንግስትን ጨምሮ የተለያዩ አገልግሎት መስጫ ተቋማትን በውስጥ የያዘ ሳተላይት ከተማ እንደሆነ ይጠቀሳል። የብዙዎች ስጋት በትግራይ አማራና አፋር ክልሎች በጦርነቱ ላጋጠመው መጠነ ሰፊ ውድመት መልሶ ግንባታ ያስፈልጋል የተባለው ከ600 ቢሊዮን ብር በላይ ነው። ለዚህ ቅድሚያ ቢሰጠውስ የሚሉ ድምጾች ይሰማሉ። ለወደሙት ትምህርት ቤቶች፣ ሆስፒታሎች፣ የመሰረት አውታሮች ወዘተ ከሚጠበቀው ውጭ ድጋፍ ኢምንት ቢገኝ እንደሆነ እንጂ ሌላው ገና የሚታሰብበት ነው የተባለ ባለበት ወቅት ለብዙዎች ግርታ ሳይፈጠር አይቀርም። ሌላው ይህ 1 ትሪሊየን ብር 19 ቢሊዮን ዶላር ገደማ ገበያው ላይ ሲገባ የሚያስከትለው ግሽበት ታስቦበታል ወይ የሚለው ነው። የዋጋ ግሽበት ህዝቡን በእጅጉ እያስጠነቀው ይገኛል። ይህ ከፍተኛ መጠን ያለው ገንዘብ ሲጨመርበት ደግሞ መላክ አልተበጀለት መባባሱ አይቀርም የሚሉ የብዙዎች እይታ ነው። ከደህንነት ኃላፊ ጉብኝት በኋላ ጠቅላይ ሚኒስትር አብይ አህመድ ከሱዳን ባለስልጣናት ጋር ተወያይተዋል። ይህ የተገለጸው የኢትዮጵያ የብሔራዊ መረጃና ደህንነት ዋና ዳይሬክተር አቶ ተመስገን ጥሩነህ ወደ ሱዳን አቅንተው ከሀገሪቱ ምክትል ወታደራዊ መሪ ጋር ከተወያዩ በኋላ ነው። ጠቅላይ ሚኒስትር አብይ የልዑካን ቡድኑን አባላት ሰኞ ህዳር 12 በጽህፈት ቤታቸው ባገኙበት ወቅት በሁለቱ ሀገራት የጋራ ጉዳዮች ላይ መነጋገራቸው ተገልጿል። ከአንድ ዓመት በላይ በፖለቲካዊ አለመረጋጋት ውስጥ ያለችው ሱዳን ከኢትዮጵያ ጋር ያላት ግንኙነት በታላቁ ህዳሴ ግድብና በድንበር ይገባኛል ምክንያት እንዲሁም በትግራይ ካለው ጦርነት ጋር ተያይዞ ግንኙነታቸው ሻክሮ ቆይቷል። ባለፈው ሳምንት ማክሰኞ ጠቅላይ ሚኒስትር አብይ አህመድ ለአገሪቱ የህዝብ ተወካዮች ምክር ቤት ባደረጉት ንግግር በሰሜን ኢትዮጵያ ከሚካሄደው ጦርነት ጋር በተያያዘ ሱዳንን አንስተው ነበር። ጠቅላይ ሚኒስትሩ እንዳሉት ከሆነ ሱዳን ባለፈው ዓመት ማብቂያ ላይ ባገረሸው ጦርነት ውስጥ ምንም አይነት ሚና እንዳልነበራት ተናግረው ነበር። የሁለቱ ሀገራት መሪዎች በተለያዩ አጋጣሚዎች ተገናኝተው በግንኙነታቸው ዙሪያ መወያየታቸው የተዘገበ ሲሆን የሱዳን ወታደራዊ መሪ ጀነራል አብዱል ፈታል ቡርሃን ባለፈው ጥቅምት ወር በጣና ፎረም ላይ ለመሳተፍ ባህር ዳር በመገኘት ከሀገሪቱ ባለስልጣናት ጋር መነጋገራቸው ይታወሳል።
ከቀናት በፊት የኢትዮጵያ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ካርቱም ውስጥ ከሀገሪቱ ምክትል ወታደራዊ መሪ ከሌተናል ጀነራል መሐመድ አምዳን ጋደሉ ወይም ሄሚቲ ጋር መነጋገራቸው የሱዳን መንግስት ዜና ወኪል ዘግቧል። በውይይታቸውም በአገራቱ መካከል በደህንነትና በሌሎች ዘርፎች ስለሚደረግ ትብብር መወያየታቸውንና ሱዳንም በመንግስትና በዋት መካከል ስለተደረሰው የሰላም ስምምነት ጀነራሉ አድናቆታቸውን መግለጻቸው ተዘግቧል። ኢትዮጵያና ሱዳን በሚዋሰኑበት የአልፋሽካ ለም የርሻ መሬት ላይ ለአመታት የቆየ የይገባኛል ጥያቄ የነበረ ሲሆን ከሁለት ዓመት በፊት ትግራይ ውስጥ የእርስ በርስ ጦርነት በተቀሰቀሰበት ጊዜ ሱዳን ሰራዊቷን አሰማርታ አካባቢው መቆጣጠሯ ይታወሳል። በጦርነት ወቅትም ከሱዳን በኩል ወደ ኢትዮጵያ ሰርጎ የሚገቡ ታጣቂዎች እንዳሉ በባለስልጣናት ወቀሳ ሲሰነዘር ነበር። በትግራይ ጦርነት ተወጥራ የቆየችው ኢትዮጵያ የሱዳን ሰራዊት ከያዛቸው ድንበር አካባቢዎች ለቆ እንዲወጣና በንግግር ችግሩ እንዲፈታ በተደጋጋሚ ስትጠይቅ የቆየች ቢሆንም ከሱዳን በኩል ግን ግዛቱ የራሷ መሆኑን በመግለጽ ይዞቷን ስታጠናክር ነበር። ጠቅላይ ሚኒስትር አብይና ጀነራል አርቡራን ባለፈው ዓመት ኬንያ ውስጥ በተደረገው ቤጋር ስብሰባ ኮር በፊት ባህር ዳር ላይ በጣና ፎረምና ባለፈው ሳምንት ደግሞ ግብጽ በአየር ንብረት ለውጥ ጉባኤ ላይ መገናኘታቸው ተዘግቧል። ወለጋ ውስጥ በአማሮች ላይ የሚፈጸመው የዘር ጭፍጨፋ ተጠናክሮ መቀጠሉን የሚያሳዩ መረጃዎች እየወጡ ነው። ደርሰውናል ሲሉ አቶ ዩሱፍ ኢብራሂም የአብን አመራር ተናግረዋል። በዚህ መሰረት በዛሬው ዕለት በኪረም ወረዳ በህፃናቶችና እናቶች ላይ ሳይቀር መጠነ ሰፊ የተቀናጀና ዘግናኝ ጭፍጨፋ እየተካሄደ ነው ብለዋል። አስክሬኖችን ማንሳትና መቅበር እንኳን እንዳልተቻለ ታውቋል። ይህ ለኛ አሳዛኝ ብቻ አይደለም፣ አሳፋሪና አዋራጅም ነው። እንደ ሀገርስ ቢሆን ይህን ቋሚ ገመና ተሸክመን የት ልንደርስ ነው? ከእንግዲህ ሌላውን ሁሉ ተውት፣ ከምር የህሊና ዕዳ ያለብን ወገኖች ትኩረት ሰጥተን መፍትሄ ብንፈልግለት ጥሩ ነው ሲሉ የአብን አመራሩ አቶ ዩሱፍ በጽሁፋቸው ገልጸዋል። የኦነግ ሸኔ ታጣቂዎች በኦሮሚያ ክልል በሆሮ ጉድሩ ወለጋ ዞንና በምስራቅ ወለጋ በትንሹ ከ62 በላይ ሰዎች መግደላቸው ተሰምቷል። ሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቲ ወረዳ ከ30 በላይ ሰዎችን መግደላቸውን ነዋሪዎቹ ተናግረዋል። እንዲሁም በምስራቅ ወለጋ ዞን ኪረም ወረዳ በተመሳሳይ ዕለት ጸጥታ ኃይሎችን ጨምሮ የ20 ሰዎች ህይወት በታጣቂዎቹ መገደላቸው ተገልጧል። በጃርዳጋ ወረዳ ታጣቂዎች ከአራት ቀናት በፊት 12 ሰዎችን መግደላቸውንና በብዙ ሺዎች የሚቆጠሩ ነዋሪዎች ወደ ሆሮ ጉድሩ ወለጋ ዞን ዋና ከተማ ወደ ሻምቡ መፈናቀላቸውን ከምስክሮች ተሰምቷል። በሆሮ ጉድሩ ወለጋ ዞንና ምስራቅ ወለጋ ዞኖች በተለያዩ ወቅቶች እዚህም እዚያም የሚስተዋለው የጸጥታ ችግሮች በዕለት ተዕለት ኑሯቸው ላይ ተጽዕኖ እያሳደረ እንደሚገኝ የአካባቢው ነዋሪዎች አመልክተዋል። ከሆሮ ጉድሩ ወለጋ ዞን ዋና ከተማ ሻምቡ በ56 ኪሎ ሜትር ርቀት ላይ የምትገኘው ጃርዳጋ ጃርቲ ወረዳ አሊቦ ከተማ ውስጥ ከአራት ቀናት በፊት በጀመረው ጥቃት ከፍተኛ ውድመት መድረሱን ነዋሪዎቹ ተናግረዋል። በጥቃቱ የሰው ሕይወት ማለፉንና ሆቴሎችን ጨምሮ በርካታ መኖሪያ ቤት መውደማቸውን ወደ ሻምቡ ከተማ የተፈናቀሉ ነዋሪዎች አስረድተዋል። በጃርዳጋ ጃርቲ የሆነው በጣም አሳዛኝ ነው። የሚሊሻ አባላት ከሳምንት በፊት በአንድ ቀበሌ ውስጥ በሸኔ ስም ከሚንቀሳቀሱ ኃይሎች ጋር ተኩስ ነበር። ከተወሰነ ቀናት በኋላ ደግሞ አሊቦ ከተማና አካባቢው ላይ የነበሩ የመንግስት ኃይሎች ወደ ዞን እንሄዳለን ብለው ጥለው ሲወጡ በፋኖ ስም የሚንቀሳቀሱ ከዛው የተደራጁና ከሌላ ቦታ የመጡ ኃይሎች ወደ ከተማ መጥተው ጉዳት አድርሰዋል ሲሉ ይከሳሉ። አንድ ባለሀብትን ጨምሮ የምናውቃቸውን 12 ሰዎች ህይወት አልፈዋል። ሆቴሎች፣ ሱቆች፣ ብዙ መኖሪያ ቤቶች ወድመዋል። ልብስ ከቤት እያወጡ አቃጥለዋል። ሞተር ሳይክል፣ ባጃጅ፣ የቁም እንስሳትም ተወስደዋል። ሻምቡ ከተማ የደረሰው ህዝብ ከ5000 እስከ 7000 የሚሆን ነው። በጃርዳጋ ጃርቲ ረቡዕ ዕለት የወንድማቸው ህይወት ማለፉን የገለጹት ሌላ ከተማ እንደሚገኘው ነገሩ ነዋሪም ከማክሰኞ ወዲህ ከቤተሰቦቻቸው ጋር መገናኘት አለመቻላቸውን ጠቁመዋል። የሶስት ልጆች አባት ሆነው ወንድማቸው በወረዳው አሊቦ ከተማ በግል ስራ ይተዳደር እንደነበረም ገልጸዋል። በቤቱን የገደሉት ሲሉም ሀዘናቸውን ገልጸዋል። የመንግስት ኃይሎች እንዳልደረሱላቸው በቅርብ ከዛ ከመጡ ሰዎች ሰምተናል። አሁንም ኔትወርክ የለም፣ መንገድ የለም። መሄድ ባለመቻላችን ባለንበት ነው ለቅሶ የተቀመጥን። አሁን የት እንደደረሱ አናቅም ሲሉ ነዋሪው ተናግረዋል። በምስራቅ ወለጋ ዞን ኪረም ወረዳ በተፈጠረው ግጭት በሰውና ንብረት ላይ ጉዳት መድረሱን ከነዋሪዎቹ ለማወቅ ተችሏል። በትላንትናው ግጭት የጸጥታ ኃይሎችን ጨምሮ ከ20 በላይ ሰዎች ህይወት ማለፉም ተገልጿል። በትላንትናው ዕለት በአካባቢው በፋኖ ስም ይንቀሳቀሳሉ የተባሉ ኃይሎች ጉዳት ማድረሳቸው የተነገረ ሲሆን በወረዳው የሚኖሩ የአማሮ ተወላጆች ደግሞ ለደረሰው ጥቃት የመንግስት የጸጥታ ኃይሎችን ተጠያቂ አድርገዋል። በወረዳው በአንድ ተሽከርካሪ ላይ እህል በመጫን ላይ በነበሩ ሰዎች መካከል በተፈጠረው አለመግባባት ግጭት መቀስቀሱን አንድ የአካባቢው ነዋሪ ጠቁመዋል።
በምዕራብ ኦሮሚያ በሚገኙ የወለጋ ዞኖች የሚከሰቱ የጸጥታ ችግሮች በመቶ ሺዎች ለሚቆጠሩ ነዋሪዎች የሞት የመቅሰልና ከቤት ንብረት መፈናቀል ምክንያት እየሆነ ይገኛል።